ሰላም ውድና የተከበራችሁ ጓደኞች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበል። ሀገራችንን ሰላም ያደርግልን፣ መልካሙን ነገር ያሰማን እላለሁ። በመጀመሪያ ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ዛሬ ይዤላችሁ የመጣሁት ስልካችሁ ለሚጨናነቅ የተለያየ አፕ እያወረዳችሁ ስልካችሁ ለሚጨናነቅባችሁ በጣም ጥሩ መፍትሄ ነው ብዬ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ጓደኞቼ በጣም እንደምትወዱት ተስፋ አለኝ። በመጀመሪያ ግን ለዩቲዩብ ቻናሌ አዲስ የሆናችሁ ሰብስክራይብ አድርጉ። ጎግል ላይ መግባት ይኖርብናል። ጎግል ላይ እዚህ ጋር ያንኑ ሰርች እናደርጋለን። ስማርት ኪን ብለን 360 ሰርች እናደርገዋለን። እኔ ኢንስታል አድርጌዋለሁ ለእናንተ ለማሳየት ነው እንጂ ኢንስታል አድርጌዋለሁ ጓደኞቼ። ይሄ ነው ማለት ነው የመጀመሪያውን። ይሄን የሚመጣላችሁትን ሰርች ታደርጉታላችሁ። ኦኬ ትሉታላችሁ። እኔ ዳውንሎድ ስላደረኩት ማለት ማውረድ አይጠበቅብኝም። እናንተ ዳውንሎድ ማድረግ ትችላላችሁ። ፍሪ ነው። ምንም ብር ምናምን አያስፈልግም። በብር ምናምን አይጠይቃችሁም። ፍሪ ነው። ይኸው እዚህ ጋር ፍሪ ዳውንሎድ ይላል። ዳውንሎድ ማድረግ ትችላላችሁ። ይኸው እዚህ ጋር ማለት ነው። ወደዛኛው ይዣችሁ ሰር ጓደኞቼ፣ እኔ ስላወረድኩትኝ ይዣችሁ ልመለስና ላሳያችሁ ማለት ነው። ይኸው ይሄ ነው አፑ፣ ይሄ ነው። እንደዚህ ይመጣላችኋል። ምንም የሚጠይቃችሁ ነገር የለም። ቀጥታ ነው ይዟችሁ የሚገባው ጓደኞቼ። እዚህ ጋር ይኸው እዚህ ጋር ጌም የሚል አለ። የተለያዩ ጌሞች አሉትኝ እዚህ ጋር አዳዲስ ጌሞች፣ የተለያዩ ጌሞች አሉ። እኔ ጌሙን ብዙም ባልመክራችሁም፣ ሌላው ግን በጣም ደስ ያለኝ ነገር ቢኖር ይሄ ሁለቱ ነው ማለት ነው። እዚህ ጋር እና እዚህ ጋር ያለው ማለት ነው። ይሄን ማሳያችሁ ማለት ነው። እዚህ ጋር የተለያዩ አፖች ናቸው ያሉት። እዚህ ጋር የቪዲዮ የሙዚቃ መቁረጫ፣ የቪዲዮ የተለያዩ ዶክመንት፣ የተለያየ ቋንቋ መተርጎሚያ ምናምን አለው። ይሄ ሁሉ በአንድ አፕ ነው። ሪከርድ መቀያየሪያ ምናምን የፈለጋችሁት ነገር የምታገኙበት ነው። በጣም ብዙ ነገር ታገኙበታላችሁ። ሌላው ደግሞ እዚህ ጋር ሶሻል ሚዲያ የሚላል። እዚህ ሶሻል ሚዲያ ያው ፌስቡክ፣ ትዊተር ስልካችሁ እያጨናነቀባችሁ ከሆነ በዚህ በአንድ አፕ ብቻ ይሄን አውርዳችሁ ሁሉንም ነገር የምታገኙበት ነው። ጉግል ፕላስ፣ የተለያዩ ወደታይ ወረድ ስትሉ ደግሞ የዜና አውታሮች አሉ። በዚህ ሲኤንኤን ቢቢሲ ምናምን ኤቢሲ የሚለው ወደታይ ወረድ ብላችሁም እዚህ አማዞን ሁሉም ነገር የምታገኙበት ነው ጓደኞቼ። በጣም እንደሚጠቅማችሁ ተስፋ አለኝ። ቪዲዮ ከተመቻችሁ ሰብስክራይብ፣ ላይክ፣ አስተያየታችሁን በኮሜንት ላይ አስቀምጡልኝ። መልካም ቀን ይሁንላችሁ ጓደኞቼ።